አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን ውድ የቤተ ጸሎት ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ በዛሬው ዕለት ይዘንላችሁ ወደ እናንተ የቀረብነው ወደ እመቤታችን ቅድስት ድንግል ማርያም የሚቀርብ ጸሎት ነው። ወደ ጸሎቱ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ያው ቻናሉም አዲስ ስለሆነ ቤተሰብ የሆናችሁ ቻናሉን አሳድጉት እንላለን። በጣም እናመሰግናለን። ወደ ጸሎት እንግባ። መልካም ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ ሩህሩህና አዛኝ የሆንሽ እመቤቴ ማርያም ሆይ በአንቺ ጥበቃ ከተማጸኑ እርዳታሽንም አማላጅነትሽንም የፈለጉ ሁሉ አንድ እንኳ እንዳልቀረባቸው አምኜ ከተቸገርኩበት መከራ ሁሉ ነፃ ወጣ ዘንድ በፊትሽ ቀርቤያለሁና የደናግል መመኪያ እናቴ ሆይ በዚህ እምነት የቀረብኩትን ልጅሽን ተመልከቺ። የረድኤትሽ ጥላ በመከራዬ ሁሉ ጥላና ከለላ ይሁነኝ። የወልድ እናቱ መልካም አርግብ ሆይ የውስጥ ሰላሜን ስጪኝ፣ መረጋጋትንም ፍጠሪልኝ። ለማንም እነግረው ዘንድ ያልደፈርኩትን ይህንን የልቤን ጉዳት አይተሽ ዘኝልኝ። ያንቺ በመሆኔ ራርተሽ ቃሌን ስሚ አድምጪ፣ ችላም አትበይኝ። ሐዘን የደረሰበት ስለ ሐዘን ያውቃልና፣ ስደትና ረሃብ መጠማትና መቸገር የደረሰበት ይህንን ያውቃልና፣ ከእነዚህ መከራዎች ሁሉ በአማላጅነትሽ ጠብቂኝ። ኑሮዬን ባርኪ፣ ሰላሜን አብዢ፣ አስጨናቂዎቼን አስታግሺ። በእቅዴ በመንገዴና በሁለንተናዬ ሁሉ የእናትነትሽን ምሪትና ከለላ አይለየኝ። ለማንም ነግር ዘንድ ያልፈቀድኩትን የልቤን የውስጥ ብሶት ላንቺ ነግሬያለሁና ፈጥነሽ አረጋጊ። እናቴ ሆይ የልቤን ሐዘን ከአንቺ ሌላ ለማን ነግራለሁ? እመቤቴ ማርያም ሆይ በጎ ሥራ ለመስራት የሚያበረታታኝና የቅድስና መንፈስ ቅዱስን ይልክልኝ ዘንድ ልጅሽን ለምኝልኝ። መንፈስ ቅዱስም የሰማዩን ደጅ ከፍቶ ወደ እኔ ይቅረብ። ነፍሴን አንጽቶ ሥጋዬን ቀድሶ ለሱ ማደሪያ አድርገኝ። ልቦናዬን እግዚአብሔርን ደስ ከሚያሰኘው ነገር ሁሉ ማንኛውም ለመስራት ቢፈቅድ ይህ መንፈስ ቅዱስ ወደ እርሱ ይማርከኝ። የስህተት መንፈስ ዲያብሎስ በላይ ላይ አይሰልጥንብኝ። ለቅጽበትስ እንኳ እንዳይገዛኝ መንፈስ ቅዱስ ይጠብቀኝ። ጰራቅሊጦስ ሆይ መልካሙን ሁሉ እንዳደርግ በእኔ ላይ ይዋሃድ፣ ለዘወትርም አይለየኝ። የተመሰገንሽ እመቤቴ ሆይ አንቺ ደግሞ በልጅሽ ፊት ስለ ኃጢአቴ ስርየት የተጋሽ ሁኚ። በኃጢአቴም ቁስል ላይ የልጅሽን የፈውስና ድህነት መድኃኒት ጨምሪልኝ። ርኩሰቴን ከልጅሽ ጎን በፈሰሰው ቅዱስ ውሃ እርጭው፣ ዝገቴንም አጥሪልኝ። ማኅተቤንም የልጅሽ የፍቅሩ ምስጢር የሚሆን ደሙ ይሁንልኝ። በአማላጅነትሽ ማኅተም የሰው እጅ ወዳልዳሰሰው ወደ ሰማያዊ አዳራሽ ገብቼ ተድላን እናገር ዘንድ አዘጋጅኝ። በልጅሽ ሰርግ ቤት ከአንቺ ምልጃ የተነሳ ከብሬና ተሸልሜ ልገኝ። በቅዱሳን ጉባኤ መካከልም ደስ ብሎኝ ልኖር። ዋጋዬም እንደ እነርሱ ትሁንልኝ። ዋጋዬም ያንቺ እናትነት ንጽሕናና ቅድስና ትሁነኝ። በዚህ ምድር አኗኗሬም የበረከት ተክል ልጅሽ ያድርገኝ። የአሳርና የጉስቁልና ኑሮዬን ያርቅልኝ። እናት ሆይ የዋህ ልሁን እንጂ ጠማማነትን አርቂልኝ። ቀና ልሁን፣ ተንኮለኝነት ይጥፋልኝ። ቸር ልሁን፣ በንፉግነት አልታሰር። ለክብር ልሁን እንጂ የውድቀትና የሐሳር ምሳሌ አታድርጊኝ። ለደስታ አድርጊኝ እንጂ ለሐዘን ለለቅሶ አልሁን። ምሕረቱ እንደ ባህር ለሆነው ቸርነቱ እንደ ከዋክብት በበዛው በልጅሽ በረከት ልሸለም። ድንግል ሆይ ታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣብኝ ጥፋት ሁሉ አድኝኝ። ለዚህ ምድር ኑሮዬ በልጅሽ ምሕረት በአንቺ አማላጅነት እንጂ በፈረሰኞች ወይም በጠሮኞች ሰልፍ በሰረገላም መንኮራኩር በእውቀትና ጥበብ በዘርና በጎሳ በገንዘብና በውበት በጉልበትም የምመካ አልሁን። በአንቺና በልጅሽ ብቻ ልታመን እንጂ። ድንግል ሆይ ሰይፍ መሳል፣ ጦር መወርወር፣ ቀስት መገተር፣ ስር መማስ፣ ቅጠል መበጠስ፣ ሟርትን ማሟረት የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ አዳኝነት እታመናለሁና ሁለንተናዬን እርጂ። ባርኪ